Эля! А банча ты не мне? Сусату на мне? Зине давал шубал, айдер сам набар. Заметь, шинкет в настроении ранти чамарядж. Мисс Колелла, ресифтелла. Ту мэлэг курту ар мэлэг. Чаргит, я нам куан салон кэнэ тэнёт. ጭንቀቱን ለማስወገድ የሚረዳ ሲሆን ምዝገባ የሚካሄደው በቦሌ ክፍለ ከተማ በሚገኘው ዋና መስሪያ ቤታችን ይሆናል። ዳራራራራ እሱን ደግሞ ከታገኘሽ እዚህ ቦታ መሄድ የሚያስፈልግሽ መስሎ አልታየሽ? ምን ነው ወፈርኩብሽ? ከሰሞኑ ጭንቀት የሚገላግልሽ መስሎ ስለታየኝ። የምን ጭንቀት? እባክሽ አትፎግሪ። ትናንትና ዘግመሽ የነበረው ምን ሆነሽ ነው? እባክሽን ብለሽ ነው? ምንም አላልኩ። የሆንሽውን ራስሽ እስክትነግሪኝ ድረስ ዝም እልሻለሁ። እናቴና ሞት ሆስፒታል ነው ያደረኩት። ስልኬንም ቤት ትቻለሁ። ወይ ምን? አይ ትንሽ ፎራ ክፍለ ነበር። አሁን እንኳን ደህና ነኝ። አይ ዛሬ መጥተሽ ጠይቀኝ። በእውነት እንገናኛለን ግን እንዳትነዘንዘኝ። እኔ ራሴ እነግርሃለሁ ምን እንገናኝ ብትቀል። እሺ እሺ እኔ እኮ እስካሁን ከወር በላይ ሰምቼሻለሁ። አዎ እናቴ ዜሪ ማለት ነው። ተማሽ ናት ያለሽ ሊሆን አይደል? What? ከደቂቃ በፊት you are like በጣም የከፋሱ አሁን ደግሞ ብቻሽን ትስቂያለሽ። ምንድን ነው ማን እየደወለልሽ? እንጂ ደሞ ብዙብናሽ አይቅም ባክሽ ወንድ ሲት ይሆናት ታውጭ ቃይዛምታ አሷን ብትሰወራኝ እኮ ከሴት ጋር እንደዛ እየተሽኮረመምሽ ምታወሪ ማን ይትሽኮረመ አንቺ ነሻ ጤነኛ ማትመስኝ ጤነኛውማ ከሰሞኑን ይለያል ሄላ በማን ስልክ ነው የደወልሽልኝ? ነው እንዴ? ቱት ጋር ያለ ፕሮፖዛል እየሰራን። አይ አሁን እየጨረስን ነው። እሺ ማየ በይ ስልክ ደውል። ቻው።
የምትሄጂበት ቦታ አለሽ? እንደር ቤት እንመጣለን ብለው አክስቴ ታማ ሆስፒታል ገብታለች። የመልክ እናት እኮ ናት። ከማዬ ጋር ሄደን ልንጠይቃት ነው። እንዴ ታውቂ ነበር እንዴ እናቱ እንደታመሙ? ትናንትና ለማዬ ደውለው ሲነግሯት ነበር። ታዲያ ለምን አልነገርሽኝ? ኦኬ፣ ከዛሬ ጀምሮ ዘመዶቼ ሁሉ ሲታመሙ ደውዬ ነግርሻለሁ። ወይስ መልክ እንድታጽናኝ ነው? እባክሽ ትላንት ቀን ሙሉ አልደወልንም ነበር። እናም አይ ዋዝ ወንደሪንግ ዩ ኖ ደወለ እልህ ይዞሽ ነው አይደለ? ዋት ያምን አለ ያምሻል እንዴ? ዝም ብያ ለመደወሉ ገርሙኝ። ያው ታውቂያቸው የለ ወንዶች መኩራት ይወዳሉ። ወንድ ያምሻል እንዴ? መልክ ማለት እኮ ወንድ ብለን የምናስበው አይደለም። የሆነ የምናስለፈልፈው የኔ ዘመድ እንጂ ረሳሽ እንዴ? አይ ኖ፣ ግን ሁሌ ስልኩን ስለለመድኩት ይሆናል። ጉድ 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 ጉድ! ተዋርደሽ አዋርደሽናል። ወደሽዋል? ማንን? አብደሻል እንዴ? መልክን ወደሽዋል? እንዴት እንደዚህ አልሽ? ትናንት የደበረሽ ስላልደወለልሽ ነው አይደል? አንቺ ውሸታም፣ ቅድም ማን ነበር የደወለልሽ? መቼ? ፒኖኪዮ፣ አብንጫ የረዘመ ነው። አትዋሺ። እሺ በቃ መልክ ነበር የደወለው እኮ። ለምን አባሽ ወስሽኝ እንጂ ዛሩጣ